እንደ ተወደደ በሁሉ ዘንድ ተወደደና እንደ ተከበረ ያደረጋት ነገር በአንናነት አንድ ነገር ነው በያስባለሁ ሰውን በሰውነት ስለመውደድ ስለይቅርታ ስለፍቅር ዘረኝነትን ስለመጸየፍ ያስተላለፈቻቸው መልእክቶች ናቸው በጣም እንደ ተከበረ ያደረጋት በያምናለሁ በአንናነት ሌላ ብዙ ነገሮች ቢኖሩ ግን ዋናው ነገር ይሄ ነው ብዬ ነው ማስበው ለኢትዮጵያ ያላትን ፍቅር ለህዝቡ ያላትን ፍቅር ለሰው ልጆች ያላትን ፍቅር ስለእኩልነት ስለፍቅር ስለይቅርታ ስለምህረት የሚያቀራርብ መልእክት ነው ያላት የሚያለያይ የሚያቃቅር የሚያጋድልና የሚያከፋፋ ሳይሆን እንዳንድ ቤተሰብ እንድንተያይ የሚያደርግ መልእክት ስለሆነ የምታስተላልፈው በዚህ ምክንያት ሁሉ ሰው የኔ ናት የሚል መንፈስ አለው ምክንያቱም ሁሉንም ሰው በዛው መንፈስ ስለተቀበላ ስለሆነ መልእክቱን የምታስተላልፈውና ይሄ ነገር ይሄን ያህል ያስከብራል ይሄን ያህል ያስወድዳል ማለት ነው ስለዚህ እንግዲህ ሁሉም ሰው መወደድ የማይፈልግ የለም መከበር የማይፈልግ የለም ተቀባይነት ማግኘት የማይፈልግ የለምና እንግዲህ ሁሉም ሰው ከዚህ ተምሮ ዘረኝነትን የሚጸየፍ እንዲሆን ኢትዮጵያውያን ሁሉ ጂጂን መውደድ